كاراتشي أمسمتو بلاي يسبيل مهابرة سب درجتوش بالات إثيوبيا يسبيل مهابرة سبنا يمنجستا كالات بغارة مسرات يهجر اللمات النادقت لما فاتن يمياس تشل سلمهون ويقلزال يفيدرشن مكربيت كسبيل مهابرة سب درجتوش بالسلطاننا كإثيوبيا يسبيل مهابرة سب درجتوش مكربيت كار بغارة المسرات يمياس تشلون سممنت تفرار مول سممنتو የዲሞክራሲ ባህልን ማሳደግ ሰባዊና ዲሞክራሲያዊ መብቶችን ማስከበርን ጨምሮ በሰላም ግንባታና በግጭት አፈታት ዙሪያ በጋራ ለመስራት የሚያስችል ስለመሆኑ ተገልጿል። የሀገርና የህዝብን ጥቅም ለማስጠበቅ ከሚሰሩት የሲቪክ ማህበራት ጋር በጋራ መስራት የማህበሩን ነጻነት የሚያረጋግጥ ስለመሆኑ የፌዴሬሽን ምክር ቤት አፈጉባኤ አገኘው ተሻገር ተናግረዋል። ለህዝብ ጥቅም ሲባል የሚንቀሳቀስ የሚያንቀሳቅሱ አቅምን የሚገነቡ ግንዛቤን የሚያስጨብጡ ተቋማት ከመሆናቸው ጋር ተያይዞ እነዚህ ተቋማት ጋር መስራት ጥቅም ስላለው በጋራ ስንንቀሳቀስ ቆይተን ነው ዛሬ ለበጋራ ምን እንሰራለን በሚል ጉዳይ ላይ የተፈራረሙ ነው ማለት ነው። ስለሆነም ተጋግዘን በዚያ ሀገር ውስጥ ልናሳካ የምንፈልገውን ሰላም ልማትና ዲሞክራሲ ለማረጋገጥ ተባብረን መስራት ይገባል። አፈጉባኤው ማህበራቱ ከሌሎች የመንግስት አካላት ጋር እንዲሰሩም አሰራር ሊዘረጋ ይገባል ብለዋል። እኛ የጀመርነውን በጋራ የመስራት ጅማሮ ሌሎች ሚኒስትር መስሪያ ቤቶችም ማድረግ መቻል አለባቸው። ከሲቪክ ማህበራት ጋር የሚደረገው ግንኙነት በጣም ተቋማዊ መሆን አለበት። ሲስተም የተበጀለት ስርዓት የተበጀለት እንዲሆን በዚያ አጋጣሚ ለሚመለከታቸው የመንግስት ኃላፊዎችና የመንግስት ተቋማት መልእክቴን ማስተላለፍ እፈልጋለሁ። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ሄኖክ መለሰ ስምምነቱ በጋራ ሀገርን ለማሳደግ የሚያስችል ነው ብለዋል። አንዱ አጋዥ አንዱ ተረጂ ብቻ ሳይሆን ሶስታችንም አንዳችን ሌላችንን ያገዘን የሀገራችንን ልማት የሀገራችንን ብልጽግና ከፍ ወደ አለማማ የማውጣት ስራ ነው የምንሰራውና ለተግባራዊነቱ ሁላችንም ጸንተን መስራት መቻል አለብን። ስምምነቱ ለሌሎች ተቋማት አርአያ መሆን የሚችል ስለመሆኑ የሲቪል ማህበረሰብ ድርጅቶች ባለስልጣን ምክትል ዋና ዳይሬክተር ፋሲካው ሞላ ተናግረዋል። ሲቪል ማህበረሰብ ድርጅቶች ለሀገር የሚጠቅም ስራ ማከናወን ስለሚገባቸውና ስለሚችሉ በጋራ መስራት ያስፈልጋል በሚል ወደ የጋራ መግባባት ሰነድ መፈራረም መቻል ሌሎች ተቋማት ይሄን ነገር በደንብ እንዲያስቡበትና ከሲቪል ማህበረሰብ ድርጅቶች ጋር ያላቸውን ግንኙነት ዘለቄታዊ ስትራቴጂያዊ ለማድረግ እንዲሰሩ ጥሩ ምሳሌ መሆን ይችላል ብለን እናስባለን። የሲቪል ማህበረሰብ ድርጅቶች ከመንግስት አካላት ጋር ተቀናጅቶ መስራት ለሰባዊና ፖለቲካዊ መብቶች መከበር ፋይዳው የጎላ ነው ተብሏል።